ሰላም ሰላም እንዴት ናችሁ? የዚህ ፕሮግራም ተከታታዮች ሰላምዎን ነኝ። ዛሬ ይዤላችሁ የመጣሁት ምንድነው ፔድ የሆኑ አፕሊኬሽኖችን በነፃ እንዴት እንደምናገኝ ያማት በገንዘብ ፕላይ ስቶር ላይ ስንገባ ገንዘብ የሚጠይቁን አፕሊኬሽኖች አሉ። እነሱ በነፃ ዳውንሎድ የምናደርግበትን አፕሊኬሽን እንዴት እንደምናገኝ ዛሬ ያሳያችኋለሁ። የአፕሊኬሽኑ ስም አፕቶይድ ይባላል። ብሮዘራችን እንገባለን። ኤኒ ብሮዘር ሊሆን ይችላል። ይሄን ሊንክ እንጠቀማለን። https://en.aptoid.com/download ሊንኩን ከስር ኮሜንት ላይ አስቀምጥላችኋለሁ። በዛ መግባት ትችላላችሁ። ኢንተር እንለዋለን። ዳውንሎድ መጣልን። ዳውንሎድ እንለዋለን ማለት ነው። ኦሬዲ እኔ ዳውንሎድ ያረኩት ስላለ እሱን እጭነዋለሁ። ሰዓት ለመቆጠብ ያክል ማለት ነው። ለምሳሌ እኔ ዳውንሎድ ያረኩት አለ እሱን እጠቀማለሁ ማለት ነው። ይሄው እዚህ ጋር አለ ኢንስቶል ሴቲንግ አን ሲምፕሊቲ ይላል። ኢንስቶል open skip ኦኬ አፕሊኬሽኑ ተጫነ ማለት ነው። ስለዚህ ምንድነው የምንፈልገውን አፕ እዚህ ላይ ማውረድ እንችላለን። ምንፈልገውን በታይፓቸው ማለት ነው። ለምሳሌ ፔድ የሆነ አፕ ምን አለ? ለምሳሌ አንቲቫይረስ ሊሆን ይችላል። ምን ፈልገውን ለምሳሌ ሰርች ላርግ አቫስት ይሄን ፓፕ ስቶራችን ላይ እናገኘው። እኛ ጋር ኖት አቬሌብል ነው የሚለው በገንዘብም ነው። እሱን ተጠቀምን ማለት ነው።